ሰላም ጤና ይስትልን የተከበራችሁ ተመልካቾቻችን እንደምን ሰምታችኋል እንደ ወትሮ ሁሉ ባሳለፍነው ሳምንት በዜና መርሃ ግብራችን ወደ እናንተ ከደረሱ ዜናዎች መካከል አበይት ሆኑት መርጠን በድጋሚ ወደ እናንተ የምናደርስበት የሳምንቱ ዜና መርሃ ግብራችን አሁን ጀምረዋል ዜናዎቹን መራርጬ ወደ እናንተ የማደርሰው ጌራጌታቸው ነኝ ቴክኒኩን እየመራ ደግሞ ባልደረባዊ ትንሣኤ አብሮ አብሮኝ ይቆያል በቅድሚያም ተመልካቾቻችን በሳለፍናቸው ሁለት ሳምንታት የሳምንቱን ዜና መርሃ ግብር ወደ እናንተ ባለመድረሳችን ይቅርታ እንጠይቃለን አሁን ወደ መጀመሪያው ዜና አልፋለው የክልል ርዕሳነ መስተዳደሮችና የከተማ አስተዳደር ከንቲባዎች ልዑክ ቡድን መቀሌ ከተማ የገባው በዚህ በተጠናቀቀው ሳምንት ነበር በልዑክ ቡድኑ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍ ያለን ጨምሮ የሁሉም ክልሎች ርዕሳ መስተዳደሮችና የሁለቱ ከተማ አስተዳደሮች ከንቲባዎች መካተታቸው ይታወሳል በተጨማሪም ሚኒስትሮችና ሌሎች ከፍተኛ የስራ ኃላፊዎች አብረው መጓዛቸውም በወቅቱ ተገልጿል ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰሜኑ ጦርነት የሰላም ስምምነት አስተዋጽኦ ላበረከቱ አካላት የእውቅና መርሃ ግብር በተከናወነበት ወቅት የክልል ርዕሳነ መስተዳደሮች ወደ መቀሌ በማቅናት መቀራረቡን እንዲያጠናክሩ ተናግረው እንደነበረ የሚታወስ ነው ባሳለፍነው ሳምንት ሐሙስ ሚያዚ 19215 ዓ ም የተደረገው ይህ ጉዞም ይህንኑ የጠቅላይ ሚኒስትሩን አቅጣጫ በመከተል በሰሜኑ ጦርነት የተጋጩ ክልሎችን ግንኙነት መልሶ ለማጠናከር ያለመ እንደሆነ መረጃዎች አመላክተዋል በጉብኝቱ የተሳተፉ አመራሮች በጦርነቱ ወቅት ጉዳት የደረሰባቸውን ቦታዎች ጎብኝተው ክልሉን ለመደገፍ የገንዘብና የቁሳቁስ ድጋፍ ማድረጋቸውም ይታወሳል በመንግስትና መንግስት ኦነክሽን ብሎ በሚጠራው ቡድን መካከል በታንዛኒያ ራስ ገዟ ከተማ ዛንዚባር ድርድር የተጀመረው ባሳለፍነው ሳምንት ማክሰኞ መጋቢት 17 2015 ዓ ም ነበር ድርድሩ የተጀመረው እሁድ ሚያዚያ 15 2015 ዓ ም ጠቅላይ ሚኒስትር ዶክተር አብይ አህመድ ከታጣቂ ቡድኑ ጋር ለመነጋገር ቀጠሮ መያዙን ካሳወቁ ከሁለት ቀናት በኋላ ነው በመንግስት ሸኔ እየተባለ የሚጠራው ታጣቂ ቡድንም ከጠቅላይ ሚኒስትሩ ንግግር በኋላ ከፌዴራል መንግስቱ ጋር ልዩነቶችን በንግግር ለመፍታት ከስምምነቱ መድረሱን መግለጹ አይዘነጋም ታጣቂ ቡድኑ ሰኞ ምሽት ባወጣው መግለጫ የኢትዮጵያ መንግስት ለድርድር ያስቀመጠውን ቅድመ ሁኔታ ተቀብያለሁ ብለዋል በመንግስትና መንግስት ኦነክሽኔ ብሎ በሚጠራው ታጣቂ ቡድን መካከል እየተደረጋለው ድርድር ቀጥሎ ባሳለፍነው ሐሙስ የመጀመሪያ ዙር ድርድር እንደሚጠናቀቅ ተዘግቦ ነበር እስካለፈው ሐሙስ ድረስ የተካሄደው የመጀመሪያው ዙር ድርድር በቀጣይ ለሁለተኛ ዙር መተማመንን ለመፍጠር የተዘጋጀ መሆኑን አሶሺየትድ ፕሬስ ከታጣቂ ቡድኑ ቃል አቀባይ መረጃ አግኝቻለሁ ብሎ ዘግቧል እየተካሄደ ባለው ድርድር ኬንያ ና ኖሮይ ዋነኛ ሸማጋይነት ሚና እየተጫወቱ እንደሆነም በዚሁ ባሳልፍ ነው ሳምን ተገልጿል በመንግስትና መንግስት ኦነክሽኔ ብሎ በሚጠራው ቡድን መካከል በታንዛኒያ ራስ ገዟ ከተማ ዛንዚባር እየተካሄዳለው ድርድር ይህ የሳምንቱ ዜና ሲጠናቀር ስድስተኛ ቀኑን ይዟል ይሁን እንጂ በመንግስት በኩል እስካሁን ስለ ድርድሩ የተሰጡ መረጃዎች የሉም በድርድሩ በእያንዳንዳቸው ወገን 66 በድምሩ 12 ተደራዳሪዎች እየተሳተፉ እንደሚገኙ የተገለጸ ሲሆን በመንግስት በኩል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በመሳተፍ ላይ መሆናቸው ተጠቁሟል መንግስት ኦነክሽኔ በሚለው ቡድን በኩል ደግሞ የታሪክ ምሁሩና በአሜሪካ የጆርጂያ ስቴት ዩኒቨርሲቲ መምህር ናቸው የተባሉት ፕሮፌሰር መሐመድ ሐሰን ከኦነግ መስራቾች አንዱና ለበርካታ ዓመታት አመራር የነበሩ እንደሆነ የተገለጹ ጠሃ አብዲ እንዲሁም የጦር አዛዥ ዋና ማካሪ ናቸው የተባሉት ጅሬኛ ጉደታ እንደሚገኙበት ስለመነገሩ ባሳለፍነው ሳምንት ዜናችን መዘግባችን ይታወሳል ጦርነት ይብቃ ሰላምንና አጽና በሚል መሪ ሀሳብ መያዝ 15 የተካሄደው የእውቅና መርሃ ግብር ጊዜውን የጠበቀ አይደለም ሲሉ የተፎካካሪ ፓርቲ አመራሮች ትችት የሰነዘሩትም በዚሁ ባሳለፍነው ሳምንት ነው ከዚህ ዝግጅት በፊት በጦርነቱ ለተጎዱ የህብረተሰብ ክፍሎች ክብር የሚሰጥ የመታሰቢያ ዝግጅት ማድረግ መቅደም ነበረበት ሲሉ የፓርቲ አመራሮቹ ጠቁመዋል አንዷልም ተስፋይ ተጨማሪውን ያደርሰናል ጦርነት ይብቃ ሰላምንና ጽና በሚል መሪ ሀሳብ የሰሜን ኢትዮጵያውን ጦርነት በሰላምና በንግግር እንዲቋጭ አድርገዋል ለተባሉ አካላት የምስጋና መርሃ ግብር እሁድ መያዝ 15 ቀን 2015 ዓ ም በአዲስ አበባ ወዳጅነት አደባባይ ተካሂዶ ነበር በዝግጅቱ ላይ የኤፌድሪ ጠቅላይ ሚኒስትር አብይ አህመድ በሰሜኑ ኢትዮጵያ ክፍል በነበረው ጦርነት ላይ ቀጥተኛ ተሳትፎ ለነበራቸው የፌዴራል መንግስትና የህወሀት የሲቪልና ወታደራዊ ባለስልጣናት እንዲሁም የአፍሪካ ህብረት አደራዳሪዎች ልዩ ልዩ ስጦታዎችን አበርክተዋል በመንግስት በሚተዳደሩ መገናኛ ብዙሃን የቀጥታ ሽፋን የተሰጠው ዝግጅቱ አሉታዊና አውንታዊ አስተያየቶችን አስተናግዷል ዝግጅቱን አስመልክቶ የተለያዩ ተፎካካሪ ፓርቲ አመራሮችም ለኢሳት ሀሳባቸውን አጋርተዋል የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌ የእውቅና ዝግጅቱ በተለይም ለአደራደሪ አካላት የተሰጠበት መንገድ ጥሩ መሆኑን ይገልጻሉ ነገር ግን ይላሉ ዶክተር ራሄል የሽልማት የስምምነቱ ነጥቦች ተሟልተው ከተፈጸሙ በኋላ ቢሆን ጥሩ ነበር በማለትም ይጠቅሳሉ በዚህ ጉዳይ ለለፉ ሰዎች ለሀገራትም ጭምር እውቅና መስጠቱ ብዙም ያልተለመደ ነገር ወደዚህ ማምጣቱ ጥሩ ነው ነገር ግን አንዳንዱን ደግሞ ስታይ የሚያስለቅሱ ነገሮችም አሉ እንደ ኢትዮጵያዊ መነጋገር አቅቶን ያ ሁሉ የኢትዮጵያ ወጣት ያለቀበት ከትግራይም ከሌላውም ሳይድ እናቶች ደም እንባ ያለቀሱበት ጠዋሪ ያጡበት እና መዝናናት የተሳ ናቸው ላይክ እነሱን እያየ የምሆነውን ነገር እያየ እንባ ያስመጣል በሌላ እይታዬ ደግሞ ይሄን እውቅና እየሰጠን ትግራይ ላይ እንዲፈጸም የተወሰነው ነገር ተግባራዊ አልሆነም። በዛ መልኩ ነው አሁን እውቅና እየሰጠን ያለ ነው ስፔሲፊካሊ ጦርነት መቆሙን ብቻ ነው እንደ ሀገር አሁን ኮንሲደር ማድረግ የምንችለው ሌላው አልተተገበረም። የትግራይ ዲሞክራሲያዊ ፓርቲ ትዴፓ አባሉ መምህር ተስፋ ያለማየው ደግሞ ሰላም መጽናቱ መልካም መሆኑን ይጠቅሱና መርሃ ግብሩ ለመከላከያ ሰራዊት አባላትና ለተጎጂ የህብረተሰብ ክፍሎች የሚያስተላልፈው መልእክት ግን አስቀድሞ ሊታሰብበት ይገባ እንደነበር በማንሳት ሀሳባቸውን ያቀርባሉ በሰላም ጉዳይ ላይ እኔ ጥያቄ የለኝም የሰላም ሂደቱ ለነገራችን ላይ እነዚህ ሰዎች በውስጣቸው ሰላም አለ የሚሸላለሙት የሚመሰጋግኑት በውስጣቸው እውነተኛ የልቦና ሰላም አላቸው የህሊና ሰላም አላቸው አንደኛ መከላከያ ሰራዊታችን የተመታበት መንገድ ለመከላከያ ሰራዊቱ ስምንድ ነው መልእክቱ ለኢትዮጵያ ህዝብስ ምንድን ነው መልእክቱ ይሄ አስተውለውታል ወይ ጠበንጃ ስላደገቡ ብቻ እየተመሰጋገኑ የኢትዮጵያ ህዝብ ባሪያ እነሱ ገዢ እንዲሆኑ ያደረጉበት ሂደት ነው ያለው ስለዚህ እኔ ትላንትና የተደረገው አሳፋሪ ድርጊት የቁማር ቁማር ነው ሰላምን ማጽናት የሚለው አገላለጽ በራሱ ተገቢ አይደለም የሚሉት ደግሞ የእናት ፓርቲ የህዝብ ግንኙነት ኃላፊው አቶ ዳዊት ብርሃኑ ናቸው አክለውም እውቅና ከመሰጠቱ በፊት በጦርነት ጉዳ ለደረሰባቸው ዜጎች ክብር መስጠትና መታሰቢያ እንዲደረግላቸው ማድረግ መቅደም ነበረበትም ይላሉ ሰላም ከተፈጠረ በኋላ ነው ሰላም የሚጸናው እንጂ ባልተፈጠረ ሰላም ውስጥ የሚጸና ሰላም እንደሌለ ይሰማናል አንደኛው ጉዳይ ይሄ ነው ሌላው ትልቁና ከባዱ ነገር እውቅና የተሰጣጡት አካላት በሰከነ መንገድ መወያየት ባለመቻላቸው በለኮሱት እሳትና ጦርነት ብዙ ኢትዮጵያውያን ህይወታቸውን አጥተዋል ልጆቻቸውን መቅበር ያልቻሉ እህት ወንድሞቻቸውን መቅበር ያልቻሉ አባታቸው እንደወጣ የቀረባቸው ኢትዮጵያውያን ብዙ ናቸው ይህንን ስሜት ሊያስታምም የሚችል ስራ ይቀድም ነበር ምን ማለት ነው ስህተታቸውን አምነው በአጉራህ ጠናኝ በልስ የገቡበት ጦርነት መሆኑን አምነው ለነዚህ ብዙ ሺህ ኢትዮጵያውያን ያዘን ቀናወጀው ባንዲራ ተብሎ በጥፋታችን የኢትዮጵያውያን ህይወት ጠፍቷል ይህ ጥፋት አይደገምም በሚል አይነት ስሜት ያዘን ቀን ሊታወጅላቸው ይገባል ባንዲራ ዝቅ ሊልላቸው ይገባል ይህ በእንዲህ እንዳለ በወዳጅነት አደባባይ ጦርነት ይብቃ ሰላምን እናጽና በሚል መሪ ሀሳብ የተካሄደው የምስጋናና እውቅና መርሃ ግብር ለሰላም እስከሆነ ድረስ አስፈላጊ ሆኖ እንዳገኙት የአዲስ አበባ ከተማ ነዋሪዎች የተናገሩትን በዚሁ ባሳለፍነው ነው ሳምንት ነው ይሁን እንጂ በጦርነቱ ከደረሰው ሰብአይና ቁሳዊ ኪሳር አንጻር እስካሁን መጠየቅ ያለበት አካል አለመጠየቁ ተገቢ አለመሆኑን አንስተዋል ሃይማኖት ደስታ ተጨማሪውን ያቀርበዋል ሚያዝ 15 ቀን 2015 ዓ ምት በአዲስ አበባ ከተማ በወዳጅነት አደባባይ ጦርነት ይብቃ ሰላምና ጽና በሚል መሪ ሐሳብ የሰሜን ኢትዮጵያን ጦርነት በሰላምና በንግግር እንዲቋጭ ላደረጉ አካላት የምስጋና መርሃ ግብር መካሄዱ ይታወሳል ይህንን ዝግጅት አንዳንዶች በአንድ በኩል ለሰላም የተደረገ መልካም ሂደት በማለት ሲያወድሱት በሌላ በኩል ደግሞ በርካቶች ሕይወታቸውን ላጡት ጦርነት ተጠያቂ ሳይኖር መሰል የደስታ ዝግጅት መዘጋጀቱ ተገቢ አይደለም ሲሉ ይደመጣል ኢሳትም በ አዲስ አበባ ከተማ የተለያዩ ቦታዎች ተዘዋውሮ የመዲናዋ ነዋሪዎች መርሃግብሩን እንዴት እንደተመለከቱት አስተያየታቸውን ጠይቋል አስተያየት ከሰጡ ነዋሪዎች በርከት ያሉት ሁነቱ የተከናወነው ለሰላም እስከሆነ ድረስ አስፈላጊ ነው ከወቅታዊነት አንጻርም ወቅቱን የጠበቀ ነው ሲሉ ገልጸዋል መቼስ ይሄ ጦርነት ባይቆም መቼ ነው ጦርነቱ ሊቆም ይችለው ብሎ የሚጠይቅ ሰው መቼም አይጠፋም ስለዚህ ጦርነት መቆሙ ስለ መቆሙ ደግሞ አስተዋጽኦ ላደረጉ ሰዎች እውቅና መስጠቱ ጉለት የለውም ወይም ጥፋት አይደለም ብዬ ነው ማስበው በዚህ መድረክ ላይ ምንድን ነው የተነሱ ዋና ዋና ፖይንቶች አሉ ጠቅላይ ሚኒስቴሩ ለዚህ ደረጃ ለመድረስ አስተዋጽኦ ላደረጉት ግለሰቦች ተቋማት እውቅና መስጠታቸው አትሊስት ምን ያህል የሰላምን አስፈላጊነት አንዱ ማሳያ ነው ብዬ አስባለሁ ኔ በግሌ ማለ ነው ትግራ ያለው ህዝብ ነው እዚህም ያለው ህዝብ ነው ወንድሞቻችን ናቸው እቶቻችን ናቸው አባቶቻችን እናቶቻችን ናቸው ስለዚህ ለምን ያልቃሉ ከጦርነት የሚመጣ ፋይዳ ምንም ነገር የለም እልቂት ነው የንብረት መውደም ነው እና ትናንትና ያየሁት ነገር እኔ በጣም ነው ያስደሰተኝ በሌላ በኩል መርሃ ግብሩ ለሀገር ሰላም እስካመጣ ድረስ እንደሚደግፉት ያነሱልን ሌሎች አስተያየት ሰጪዎች በጦርነቱ ሀገር ላይ እንደደረሰው ከፍተኛ ውድመት ዜጎች ላይ እንዳጋጠመው ሞትና የስነ ልቦና ጠባሳ ካሁን መጠየቅ ያለበት አካል ሳይጠየቅ መቆየቱ አጠያያቂ ነው ሲሉ ስጋታቸውን ገልጸዋል አሁን ወቅቱም የሰላም ሰዓት ነው ግን ግን ህግ እንደተጣሳ ነው የሚሰማኝ ምክንያቱም ሰው ወንጀል ሰርቶ በህግ ካልተዳኘ በሰማይም እንኳን ዳኝነት አለ በምድር ብቻ አይደለም ያ ሁሉ ነፍስ ጠፍቶ ቢያንስ ተብራርቶ ለዚህ ለዚህ እንኳ የኢትዮጵያን ህዝብ ይቅርታ መጠየቅ ነበረባቸው እውነት አሁንስ የ ሰላም መጨረሻ ውስጥ ጥሩ ነው ወይ ነው ጥያቄ ውስጥ አሸናፊውን ተሸናፊው ምን ነገር አልመጣም ከሞት ውጭ ምንም ነገር የለም ከመብረት መበተን ውጭ ምንም ነገር ያመጣ ነገር የለም ይጦርነትና ያለው አልፎ እንደ ሀገሩት ባላት ህግ ተጠያቂ የሚሆኑ ሰዎች መጠየቅ እንዳለባቸው እንደ አንድ ዜጋ እንደ ራሴ ምሰማኝ መሰል ውሳኔዎች በብዛት በጥቂት የፖለቲካ አካላት ከተወሰነ በኋላ ዜናው ለህዝብ እንደሚደርስ የጠቆሙት አስተያየት ሰጪ መንግስት በቀጣይ ውይይቶችን በማመቻቸት ህዝብ እንዲወስን እድል ሊሰጥ ይገባል ይላሉ መከራውም እዳውም የተቀበለ የኢትዮጵያ ህዝብ ነው ለመሆኑ የኢትዮጵያ ህዝብ እዚህ ሰላም ውስጥ አለ ወይ ነው የኢትዮጵያ ስንት ሞራኖች ስንት ሽማግሌዎች አሉ እነሱ ተሳትፈው ጥቂት ሰዎች ናቸው ይህን ሰላም አመጣን የሚሉ የሚጋጩም እነሱ ናቸው ይህን እንዴት ያወታል ነው አሁንም ቢሆን እኛ ለሰላም ዋጋ እንሰጣለን ከምንም በላይ ሰላም ሰላም ነው ግን መጨረሻውን እንዲያምር እንጠብቃለን ይህ በእንዲህ እያለ በሰሜኑ ጦርነት ህዝብ ላይ የደረሰው ጉዳት እንደሚያሳዝናቸው ያነሱልን የመዲናይቱ አስተያየት ሰጪዎች በጦርነቱ ጉዳት የደረሰባቸውን የማህበረሰብ ክፍሎች በማገዝ ለሀገርና ለህዝብ ቀጣይነት መንቀሳቀስ ይገባል ሲሉ መልእክት አስተላልፏል የጦርነት ጥሩ የሚባል ነገር የለም ጦርነት ሰው ሊገል ይችላል ቅድም እንዳልኩት ንብረትም ሊያወድም ይችላል በዛኖች የተጎዱ አካላቶች ሊኖሩ ይችላሉ በጣም ነው ዘመዶቻችን ናቸው እናቶቻ ቀደም እንዳልኩ ወንድሞቻችን ናቸው እቶቻችን ናቸው በጣም እናዝናለን ነገር ግን አሁን ግን እነዛ አንድ ጊዜ ሀፕን ካደረገ ቀጣይ እንደገና ሰው ይሙት ወይ ነው ለምን ይሞታል ነው እርቁን መቀበል ነው ያለባቸው በቃ እዛ አካባቢ ሪሞት ላይ ያለው ከህብረተሰብ ምን ያህል እንደተጎዳ የሚያውቀው እዛ አካባቢ የሚኖሩ ነው እነዛ የእውነት ሰላም አግኝተው ወደ ልማት ፊታቸውን ቢያዞሩ ጥሩ ነው ስለዚህ መንግስት ማድረግ ያለበት ህዝብ ማድረግ ያለበት ነገር ምንድን ነው ተባብሮ እነዛ የተጎዱ አካላቶችን በተቻለን መጠን ካለን ኪስም ከተለያየ አካላት ድጋፍ ማድረግ ቢቻል እነሱ መደጎም ከቁስላቸው እንዲያገግሙ ማድረግ በስነ ልቦናም ቢረዱ በኢትዮጵያ ፍርድ ቤት የለቀቃቸውን ዜጎች ፖሊስ ይግባኝ ጠይቃለሁ በሚል መልሶ ማሰሩ ህግን ያላከበረ ድርጊት ነው ሲሉ የዘርፉ ባለሙያዎች የተናገሩትም በዚሁ ባሳለፍነው ሳምንት ነው የፍርድ ቤት ውሳኔን አለማክበር እንደ ሀገር ዋጋ የሚያስከፍል በመሆኑ መንግስት ለፍርድ ቤቶች ነፃነት መረጋገጥ ትኩረት ሊሰጥ እንደሚገባም አሳስበዋል ቅድስት አሰፋ ተጨማሪ አላት በኢትዮጵያ ፍርድ ቤት የለቀቃቸውን ዜጎች ፖሊስ ይግባኝ እጠይቃለሁ በሚል መልሶ ማሰሩ እየተለመደ የመጣ ክስተት ሆኗል ከቅርብ ሳምንታት ወዲህ መንግስት ከወቅታዊ የሀገሪቱ የጸጥታ ሁኔታ ጋር በተያያዘ የጠረጠራቸውን ጋዜጠኞች የማህበረሰብ አንቂዎች እንዲሁም ፖለቲከኞችና ተጽዕኖ ፈጣሪ ግለሰቦችን በስፋት እያሰረ መሆኑን ተከትሎ የፍርድ ቤቶችና የፖሊስ ግንኙነት ይህንኑ ክስተት እያስተናገደ መሆኑን መታዘብ ተችሏል በጉዳዩ ላይ ሙያዊ አስተያየት የሰጡን የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ሃይለማርያም ፍርድ ቤት በዋስ ወይንም በነጻ ያሰናበታቸውን ተጠርጣሪዎች ፖሊስ ይግባኝ ጠይቃለሁ እያለ መልሰው የሚያስረበት ሁኔታ ህጋዊ ተቀባይነት የሌለው ድርጊት ነው ይላሉ አንድ ሰው በዚህ ያህል የብር መጠን ወይም በሰው ዋስትና ይለቀቅ ብሎ ፍርድ ቤት ሲወስን ከዛሬ ጀምሮ ይለቀቅ ወይ ጀምሮ ይለቀቅ ካለ ያን ሰውዬ ለመልቀቅ ብቸኛው ቅድመ ሁኔታ ሰውየው የተባለውን ገንዘብ ወይም የተባለውን የሰው ዋስትና ይሁን ሌላ ዋስትና አስይዟል አላስያዘው ከዛ በኋላ ሰውየውን ፖሊስ በሌላ ወንጀል ሊጠረጥረው ይችላል በተመሳሳይ ጉዳይ ግን አለቅም ብሎ ይዞ ሊያስቀምጠው አይችል የህግ ባለሙያው አቶ አብድራዛቅ ነስሮ በበኩላቸው የአቶ ያሬድ ንግግር የሚደግፍ ሀሳብ አንስተው እንደውም የፍርድ ቤትን ውሳኔ አለማስፈጸም በህግ የሚያስጠይቅ እንደሆነም ያጠናክራሉ አዋጅ ቁጥር 1234 አንቀጽ 2 ላይ እስከ ሁለት ዓመት በስራት እንደሚያስቀጣ በግልጽ ያስቀምጣል ማለት ነው ማንም ሰው የፍርድ ቤቱን ውሳኔ የማይፈጽም ከሆነ እንዳይፈጸም መሰናክል ከሆነ ያንን ውሳኔ እስከ ሁለት ዓመት ስርዓት ሊያስቀጣ እንደሚችል ህጉ ያስቀምጣል ፍርድ ቤቶች ራሳቸው የሰጡትን ውሳኔ የማያስፈጽሙ አካላትን የመጠየቅ ኃላፊነት እንዳለባቸውም አቶ አብድራዛቅ አክለዋል ዳኞቹ ምን ያህል ይህ በማይፈጸምበት ጊዜ ምን ያህል ሄደዋል ምን ያህል ርቀት ሄደው ይሄ አስፈጻሚ በአለመፈጸሙ ምክንያት እንዲታሰር ወይም ደግሞ አንዳንዴ እንደ ምሳሌ እንደ ይሁን ምክንያቱም ነገር በተደጋሚ ሲሆን የሆነ አካል ሲታይ ነው ያ ነገር እንዳይፈጸም ሊሆን የሚችለው ስለዚህ በአንድ በኩል ፍርድ ቤትም ግዴታ አለበት የህግ ባለሙያው አክለውም በዚህ መልኩ የዜጎች ሰብአዊ መብት የሚከበርበት ተቋም የሆነውን የፍርድ ቤቱን ውሳኔ አለማክበር እንደ ሀገር ዋጋ የሚያስከፍል ነው ይላሉ ዜጎች በአጠቃላይ በፍርድ ቤት ላይ እምነት እንዳይኖራቸው ተገማች እንዳይሆን ከተደረገ አጠቃላይ የሀገርንም ኢኮኖሚ የሚነካ ነው ምክንያቱም ፍርድ ቤት የሚወስነው ውሳኔ አይፈጸምም ብሎ ካለ ለምሳሌ በብዙ መልኩ የነፃ ገበያ እንኳን የኢኮኖሚ ስርዓት ብናየው ከኮንትራት ኢንፎርስመንት ጋር አብረ ይሄዳል። ውል ለምሳሌ የማይፈጸም ከሆነ ፍርድ ቤት የሚሰጠው ውሳኔ የማያደርግ ከሆነ በአንድ በኩል ኢንቨስትመንትንም ይጎዳል ማለት ነው የፍርድ ቤቶች ውሳኔ ምን ያህል ይከበራል የሚባለውም ነገር ለምሳሌ ውሎች በምን ያህል ጊዜ ተፈጻሚ ይሆናል የሚባለው አንደኛው መስፈርት ነው ማለት ሌሎች ሀገሮች አሁን ኢንቨስት በሚያደርጉበት ጊዜ አጠቃላይ አንዱ ከሚታየው ሁኔታ የአንድ ሀገር የህግ ስርዓት ነው ኢትዮጵያ የተለያዩ አለም አቀፍ የሰብአዊ መብቶች ድንጋጌዎችን የፈረመች ሀገር በመሆኗ መሰል የህግ ጥሰቶች ሲያጋጥሙ ለአለም አቀፉ ማህበረሰብ ጭምር ማሳወቅ ከሰብአዊ መብት ድርጅቶች የሚጠበቅ ሀላፊነት ነው ያሉት ደግሞ አቶ የአሬድ ማርያም ናቸው የዋስትና መብታቸውም ተጠብቆ ፖሊስ አለቅ ሲል ልናረግ የምንችለው ብቸኛ መንገድ በመጀመሪያ ለሚመለከታቸው የመንግስት ከፍተኛ አካላት ፖሊስ ህግ እንዲያከብር የፍርድ ቤት ውሳኔ እንዲያከብር ግፊት ማድረግ ነው ለፌደራል መንግስቱ ለሚመለከታቸው አካላት ለፓርላማው ለጠቅላይ ሚኒስትሩ አቤቱታችንን እንምናቀ ያም ሆኖ ከነሱ ምንም ላይ ካልመጣና ይህንን ከህግ ስርዓት የወጣውን የፖሊስን አሰራር ያፈነገጠውን የፖሊስን አሰራር ማርቁ ከሆነና ችግሩ ሲቀጥል ግን ለዓለም አቀፍ ማህበረሰቡ ነው እንዲህ አይነቱ የፍትህ መጓደልን የሚያስከትል አሰራር ዜጎችን በማስቆጣት ስርዓት አልበኝነት እንዲስፋፋ የሚያደርግ በመሆኑ መንግስት የፍርድ ቤቶችን ነጻነት እንዲያስከብር ምክር ሀሳብ ሰንዝረዋል ህገ መንግስቱ ላይ የተቀመጡ መብቶችን ለምሳሌ ፍርድ ቤት ነፃ እንደሆነ ፍርድ ቤት ገለልተኛ እንደሆነ አጠቃላይ ህገመንግስቱ መንግስቱ ያስቀምጣል ስለዚህ አስፈጻሚው በዚህ ረገድ ይህንን ነገር በህገ መንግስቱ ላይ ያለውን በተለይም ከሰብአዊና ከዲሞክራሲ መብቶች ጋር ያለውን የማክበርና የማስከበር ግዴታ አለበት ይህ በእንዲህ እንዳለ ፖሊስ የፍርድ ቤቶችን ውሳኔ እንደማይፈጽም የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ያስታወቀውም በዚሁ ባሳለፍነው ሳምንት ነው የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ለቀረበው ቅሬታ በሰጡት ምላሽ የፍርድ ቤትን ትእዛዝ አለማክበር በተቋማቸው የማይታለፍ ቀይ መስመር መሆኑን ገልጸዋል አጎና ፍርገዛኝ ተጨማሪውን ያደርሰናል የፌደራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተቋማቸውን የዘጠኝ ወራት የስራ አፈጻፀም ሪፖርት በህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ሪፖርት አቅርበዋል ቋሚ ኮሚቴው የቀረበለትን ሪፖርት በማዳመጥ የኮሚሽኑን አፈጻጸም ገምግሟል። የቋሚ ኮሚቴው አባላት በፍርድ ቤት ውሳኔ ያገኙ ጉዳዮች አልፎ አልፎ ሳይፈጸሙ የሚንከባለሉና የሚቀሩ መኖራቸውን ከህዝብ ካቀረቡ ቅሬታዎች መረዳታቸውን ገልጸዋል በፍርድ ቤቶች የስራ ግምገማ ወቅትም ካጋጠሙ ዋነኛ ችግሮች የውሳኔዎች ተፈጻሚ አለመሆን አንዱ እንደነበር የቋሚ ኮሚቴው አባላት ጠቅሰዋል ለቋሚ ኮሚቴው አባላት ጥያቄዎች ምላሽ የሰጡት ፖሊስ ከፍተኛ ኃላፊዎች ከፍርድ ቤት ውሳኔ አለመፈጸም ጋር በተያያዘ የተነሳውን ወቀሳ አስተባብለዋል ተቋሙን የሚመሩት ኮሚሽነር ደመላሽ እኛ በጣም የምንጠነቀቀው የፍርድ ቤትን ትእዛዝ ማክበር ነው አንዳንድ ም ተጠርጣሪዎች ከተለቀቁ በኋላ ችግር እንደሚፈጥር እያወቅንም እንለቃለን ሲሉም ምላሽ ሰጥተዋል የምክር ቤቱ አባላት ግን አካልን ነጻ በማውጣት አቤቱታ ፍርድ ቤት ዋስትና ቢፈቅድም ሳይፈቱ የቀሩ ግለሰቦች ጉዳይ በምሳሌነት አንስተው እያሰባሰቧቸው ከ ከሁለት በላይ መዝገቦች መኖራቸውን ተናግረዋል ፍርድ ቤት ቀርቦ ፍርድ ቤቱ ጥፋት አላገኘሁባቸውም ብሎ በነጻ ያሰናበታቸውን ግለሰቦች ፖሊስ አልፈታም ሲልና መልሶ ሲያስር ተስተውሏል ፍርድ ቤት ነጻ ያለውን ተጠርጣሪ አስሮ የሚያቆይበት ምክንያት ላይ ማብራሪያ እንዲሰጡም ጠይቀዋል ፍርድ ቤት ያዘዘውን እኛ የማንፈጽም ከሆነ ሌላ የሚፈጽም አካል ስለሌለ ይህ በፍጹም እኛ ጋር ቀይ መስመር ነው የፍርድ ቤት ትእዛዝ መከበር አለበት ሲሉ ኮሚሽነሩ በአጽንኦት ተናግረዋል የፌደራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ አዛዥ የሆኑት ምክትል ኮሚሽነር ጀነራል ዘላለም መንግስቴ የፍርድ ቤት ውሳኔ በጣም ነው የምናከብረው በተለይም ይህ ሪፎርም ከመጣ ወዲህ ፍርድ ቤት በእኛ ላይ በየትኛውም ጊዜ ቅሬታና ደብዳቤ ጽፎ ጠይቆን ያውቅም ብለዋል ሁለቱ የፌዴራል ፖሊስ ከፍተኛ ሀላፊዎች በምላሻቸው የይግባኛ ቤቱሳን በተመለከተ ተቋማቸው የሚከተለው አካሄድ ህግን የተከተለ መሆኑንም ደጋግመው ገልጸዋል የሰብአዊ መብትና የህግ ባለሙያዎች ፖሊስ ፍርድ ቤት የለቀቃቸውን ዜጎች መልሶ ማሰሩ ህገወጥና በህግ ሊያስጠይቀው የሚችል መሆኑን አጽንኦት ሰጥተው መናገራቸው ይታወሳል የተከበራችሁ ተመልካቾቻችን ባሳለፍ ነው ሳምንት በዜና ምርሃ ግብራችን ወደ እናንተ ከደረሱ ዜናዎች መካከል አበይት የሆኑት መርጠን በድጋሚ ወደ እናንተ የምናደርስበት የሳምንቱ ዜና ምርሃ ግብራችን አሁንም እንደቀጠለ ነው በአዲስ አበባ ከተማ የነዳጅ ግብይት ሙሉ በሙሉ በኤሌክትሮኒክስ እንዲሆን የተደረገው በአሳለፍ ነው ሰኞ ሚያዚያ 16 2015 ዓ ም ነበር የነዳጅ ግብይቱ በተጠቃሚዎችና በአገልጋዮች የግንዛቤ ማነስ ምክንያት ሳምንቱ ሙሉ በችግር ውስጥ አልፏል የትራንስፖርትና ሎጂስቲክስ ሚኒስቴር ግን የግንዛቤ ማስጭበት ስራ ሰርቻለሁ የኤሌክትሮኒክስ የነዳጅ ግብይ ስርዓቱን ለማደናቀፍ የሚሰሩ አካላት ስላሉ መንገላታት ተፈጥሯል ይህንንም እንዳለ ደርሽበታለው ሲል ለእሳት ገልጿል የኤሌክትሮኒክስ ግብይቱ ላይ የሚፈጠረውን የአገልግሎት አለመቀላጠፍ ችግር ህገወጦች ወጦች ላይ እርምጃ ከመውሰድ ጀምሮ የባንኮችን ቁጥር በመጨመር እንደሚቀርፈው ሚኒስቴሩ አስታውቋል ሪፖርተራችን ቅድስት አሰፋ ተጨማሪውን ታደርስናለች በአዲስ አበባ ከተማ ከሚያዜ 16 2015 ዓ ም ጀምሮ የነዳጅ ግብይት ሙሉ በሙሉ በኤሌክትሮኒክስ ብቻ መሆኑን ተከትሎ አገልግሎቱ ከተጀመረበት ዕለት አንስቶ ኢሳት ቅኝት እያደረገ ይገኛል አዲሱ የነዳጅ ግብይት በጀመረበት የመጀመሪያው ዕለት በአዲስ አበባ በሚገኙ አንዳንድ የነዳጅ ማዳያዎች ተገኝተን አሽከርካሪዎችንና የነዳጅ ማዳያ ባለሙያዎችን ባነጋገርንበት ወቅት ግብይቱ እንደ ሀገር ከዘመናዊ ቴክኖሎጂ ሽግግር አንጻር መልካም መሆኑን ገልጸዋል ከግንዛቤ ማጠርና ከቴክኖሎጂ አጠቃቀም እውቀት ክፍተት የተነሳ የግብይት ሂደቱ በችግር ውስጥ እያለፈ ስለመሆኑም ገልጸውልናል አስቸጋሪ የሆነ ነገር ወረፋ ይበዛል ማለት ነው ቶሎ ለማስተናገድ አንዲ ሰው ለማስተናገድ ገና አልገባም ገብቷል ባል ነገር እስከሚጠራ ድረስ ይቆማል ማለት ነው ይህ ነዳጅ ነገር በጣም አሳሳቢ እየሆነ ነው እጅግ በጣም አሳሳቢ እየሆነ ነው በቴሌብር ተባለ ይው ክራሮዱን እናንተም እያያችሁት ነው ጠዋት የመጣው የመጣውን እስካሁን ጠዋት የመጣው አሁን ገና ጨርሽ እየወጣው ነው ይህን ነገር በእናንተ በኩል የምታስተላልፉልን አስተላልፉልን ታክሲ አሽከርካሪ ነኝ ግን በጣም አስቸጋሪ ነው ሁለት ተኩል ነው የተሰለፍኩኝ አሁን ማለት ነው ተሰልፌም ደግሞ ሲስተሙ አይሰራም ማለት ሲስተሙ ደግሞ አስተካከዬ ስቀዳ በቃ ሰልፉ በስራት ምንም አይስተናገድ በጣም አስቸጋሪ ነው ያለው ነገር ማለት ነው ግን የሆነ የተወሰነ ሲስተም ውስጥየሚስተካከል በብር በካሽ ብንከፍል በጣም ጥሩ ነው በጣም አስቸጋሪ ነው አሁን ሁለት ተኩል የተሰለፍኩ ይው እስካሁን አልደረሰኝ የኤሌክትሮኒክስ ግብይቱ በተጀመረ በሶስተኛውም ቀን እንዲሁ ለሁለተኛ ጊዜ ቅኝት አድርገን ያገኝነው አስተያየት ተመሳሳይ ነበር ታይም እንትን እያደረግን ሉዝ እያደረግን ነው በጣም ረጃጅም ሰልፍ አለ ልጆቹ ኮኔክሽን አይመጣላቸውም እንደዛ ነው አሁን ሰራተኞቹ አልተናበበም የሚቀዳው አልተናበበም ያልሰማ ሰው አለ ሰልፍ ከጫፍ ድረስ ተዘርግቶ የእግረኛ መንገድ ዘግቶ የትራፊክ መንገድ ተዘግቶ ነዳጅ ላይ በዛ ላይ ሀኪሞች አሉ የመንግስት ሰራተኞች አሉ የመንግስት የስራ አለ ያለ ነው ያለው የነዳጅ ግብይት ሂደቱ ከጊዜ ወደ ጊዜ ለምን መቀላጠፍ ተሳ ነው ያልናቸው የትራንስፖርትና ሎጂስቲክስ ሚኒስቴር አገልግሎት ዘርፍ ሚኒስትር ደታ አቶ በርኦ ሀሰን ችግሮች መኖራቸውን ገልጸው አብዛኞቹ ችግሮች ግን እየተቀረፉ መሆናቸውን አንስተዋል የግንዛቤ ማስጨበጫ ስራም በተገቢ ሁኔታ መሰራቱን ነው ሚኒስትር ደታው ያነሱት ለሚዲያ ብዙ ብሪፍ ሰትናል አፖችን ቀድሞ አውርደው ኢንስቶል አድርገው በሚከፍቱት በቴሌ ብር ወይም በሲቢ ብር ዲፖዚት አድርገው ተዘጋጅቶ ወደ መዲያ መሄድ ነው የሚጠበቅባቸው መዲያ ሲሄዱ ደግሞ መዲያ ላይ ያሉ ስታፍ ዌል አዌር ዝግጁ እንዲሆን ዳይሬክሽን ተቀምጦ መዲያዎች ስታፋቸውን ዲሞላይዝ እንዲያደርጉ ከመዲያ በለፈ ደግሞ ቴሌም ሌላም በዚህ አገልግሎት ላይ የተሰመራ ፋይናንሻል ተቋማት በቂ ንሱ ሀይል በቦታው እንዲመድቡ እና ህዝቡን እንዲያግዙ በሲስተም ላይ ያለን እይታ ብዙም ጠንካራ አይደለም እንደ አዲስ ነገር ሲመጣ ኒውትሬንድ ትሬንድ የመቀበል አቅማችን ውስን ነው ከዚህ አንጻር ሊፈጠሩ የሚችሉ ድንግርቶችን እዛው እንዲፈቱ አቅጣጫ ተቀምጠዋል ማለት ነው ይሁን እንጂ የግብይቱን ስርዓት ለማደናቀፍ የሚጥሩ አካላት መኖራቸውን ለይተናል ያሉት ሚኒስትር ደኤታው በቀጣይ እርምጃዎችን በመውሰድ ችግሮቹን ሙሉ በሙሉ እንዲቀረፉ እንሰራለን ብለዋል በህዝብ በኩልም ሌላ ሳቦታጅ ለመፍጠር የሚፈልጉ አካላት አሉ አሁን ከተማ ላይ የምናያቸው ሰልፎች አንድም ከመዲያ ያለው ሬዚስታንሶች ሁለቱም ከተጠቃሚ በኩል ያለ ኔግሊጀንሲ ነው ፕላስ ደግሞ እነዚህ ሲስተሙ ራን የሚያደርጉ አካላት በቂ ኃይል ሀይል ያለመመደብ ሁኔታ እንዳለ ከመግመን በቂ ስታፍ ዲሞብላይዝ አድርገን ቁጥጥሮች እየተደረጉ እርምጃዎች እየተወሰዱ ያሉበት ሁኔታዎች አሉ። አርቲፊሻል ኢትራቲም ለመፍጠር የሚሞከሩ መደዎች እንዳሉ ደርሰንባቸዋል አስፈላጊ የሆነ ኢክቲትልና ረምጃም እየተሰደ ያለበት ሁኔታ አለ አዲስ የተጀመረ ፕሮግራም ስለሆነ ከህዝብ በኩልም እንደዚህ ስጋቶች አሉ ኢትራቲ ይከሰታል ምናምን የሚባሉ ምንም አይነት ስቶክ ላይ ጥረት የለም ሰልፎችም ይጥረት አለ በሚል ሰልፍ የሚከላከሉ አካላትም ካለ ሲያልቅባቸው ተረጋግቶ መቅጠት ስለሚችሉ እና ይጥረት ስለሌለ ተረጋግቶ የአገልግሎት ተጠቃሚ እንደሆኑ አድቫይዝ እናደርጋለን ማለት እስካሁን የኤሌክትሮኒክስ ግብይቱ በቴሌብር እና ንግድ ባንክ ብቻ ይከወን እንደነበር አንስተውም በቅርቡ ተጨማሪ ባንኮችን ጋብዘናልም ሲሉ ገልጸዋል ተጨማሪ ሲስቴም ላይ ክራይቴሪያ የሚያማሉ ባንኮች የፋይናንሻል ተቋማት እንዲገቡ ጥረት ነው ሪኩስት ያቀረቡ ባንኮች አሉ ወደ አምስት ስድስት ባንኮች እነሱም ዶክሜንታቸው እየተፈተሸ ነው ያለው በዶኪሜንታችን ባስቀመጥ ነው ክራይቴሪያ መሰራት ሲስቴማቸው መስኬድ የሚያስችል ደረጃ ላይ መኖሩን ካወቀን ዛሬ ሆኑ ዲሆን እንዲያደርጉ ማድረግ እንችላለን ብዙዎቹ ወደዛ እንዲመጡ እንፈልጋለን አገልግሎቱ ስሙዝሊ በሁሉም ስሰጥ አሁን የሚታየው ክራውድ እና የአገልግሎት አጠቃቀም ላይ ያሉ ቻሌንጆች ይቀረፋሉ ብለን ስለምናስብ ሌሎችም ጆይን በኢትዮጵያ ከዘጠኝ ወራት በፊት ጀምሮ ነዳጅን በኤሌክትሮኒክስ የማገበያየት ሂደት ስራ መጀመሩን ከሚኒስቴሩ ያገኘነው መረጃ ያመለክታል በዚህም እስከ 200 ሺህ የሚደርሱ ተደጓሚ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች በዚህ ስርዓት ነዳጅ እየገበዩ ይገኛሉ ካለፈው ሰኞ መጋቢት 16 ጀምሮ ይፋ የተደረገው ነዳጅን በኤሌክትሮኒክስ የመገብየት ሂደት ደግሞ ከድጎማ ውጭ ያሉ ሁሉ በዚህ ስርዓት እንዲገቡ ለማድረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመለክታል በሱዳን ያለው ጦርነት ተጠናክሮ መቀጠሉን ተከትሎ ኢትዮጵያውያን በአስከፊ ሁኔታ ውስጥ መሆናቸውን ለእሳት የተናገሩትም በዚሁ በተጠናቀቀው ሳምንት ነው በአገሪቱ ያሉ ኢትዮጵያውያን መንግስት ከጦርነቱ ቀጠና እንዲያወጣቸው በወቅቱ ጥሪ አቅርበዋል ይበንድ እንዳለ ከመጋቢት 15 2015 ዓ ም ጀምሮ በሱዳን ግጭት ምክንያት ተፈናቅለው በርካታ የውጭ ሀገራት በመተማ ዮሐንስ በኩል ወደ ኢትዮጵያ የገቡ መሆኑን የምዕራብ ጎንደር ዞን አስተዳድር አስታውቋል ዘገባውን አብረ ንከታተል ከሱዳን ካርቱም ለይሳት የደወሉ ኢትዮጵያውያን በግጭቱ ምክንያት ህይወታቸው አደጋ ላይ መሆኑን ገልጸው መንግሥት አካባቢው እንዲያስወጣቸው ተማጽነዋል በፋሻት ነው የሚባለው አካባቢው እና እዛ ያለን እኛ ማብራት የለ ውሃ የለም ህጻናት ይዘን ብዙ ሰዎች ነን በአንድ ክፍል ውስጥ ተደብቀን ያለን ወደ ባት እንዳናመለክት ባትም ዘፍቶ ወጥቷል በእውነተኛ ከሆነ መውጣትም አለበት የኢትዮጵያ ኤምባሲ ዜጎችን እንዳስወጣ ተደርጎ የምናፈሰው ወሬ የተሳሳተና ያሉት ኢትዮጵያውያኑ ግጭቱን በመፍራት ከቤት ወጥተን አናውቅም የሚበላም የሚጠጣም የለም ተቸግረናል ይላሉ በቃ በጣም በእውነት በሰው ልጅ ላይ መደረግ ነው በዚህ ሀገር ላይ እየተደረገ ያለ አበሾች ላይ በተለይ ሌላው እየወጣ ነው በምን እንውጣ ገንዘብ ያለ በገንዘቡ ይወጣል እኛ ይሄ አደጋ የመጣብን ሳይታሰብ ነው የመጣብን እንግዲህ ህጻናት ይዘናል ና እንዴት አርገን እንውጣ ስለ ጉዳዩ በማህበራዊ ትስስር ገጹ መረጃ ያወጣው የኢትዮጵያ ውጭ ጉዳይ ሚኒስቴር በበኩሉ በሱዳን ለሚገኙ ኢትዮጵያውያን ዜጎች አስፈላጊው ድጋፍ እየተደረገ መሆኑን አስታውቋል ሆኖም በካርቱም የኢትዮጵያ ኤምባሲ የሚገኝበት አካባቢ የውጊያ ቀጠና በመሆኑ በአካባቢው የመብራት አገልግሎት መቋረጡና የምግብ ቁሳቁስ ለማግኘትም ሆነ ከኤምባሲ ወጥቶ ለመግባት አስቸጋሪ መሆኑን አመልክቷል በዚህ ሁኔታ ዜጋን መርዳት ስለሚያዳግትና የዲፕሎማቶች ህልና ማደጋ ላይ ስለሚወድቅ በኤምባሲው የተወሰኑ ሰራተኞች እንዲቀሩ ተደርጎ አምባሳደሩን ጨምሮ ቀሪዎቹ ደግሞ ከገዳሪፍ ስራቸውን እንዲያከናውኑ እየተደረገ ነው ብለዋል። ይህ በእንዲህ እንዳለ በሱዳን እርስ በርስ ግጭት ምክንያት የተለያዩ ሀገር ዜጎች ከግጭቱ በመሸሽ በምዕራብ ጎንደር መተማ ዮሐንስ ከተማ በኩል እየገቡ መሆኑን የምዕራብ ጎንደር ዞን አስታውቋል የዞኑ መንግስት ኮሚኒኬሽን ኃላፊ አቶ ፈንታሁን ቢሆነይ ለእሳት እንደገለጹት የሱዳን ዜጎችን ጨምሮ የ23 ሀገራ ዜጎች በመተማ ዮሐንስ በኩል ካለፈው እሁድ ሚያዝ 15 ጀምሮ እየገቡ ይገኛሉ ብለዋል ከሱዳን ወደ መተማ ዮሐንስ ከገቡ በኋላ ከመተማ ዮሐንስ ወደ ጎንደር በቀን ከ15 እስከ ሀያ የሚሆኑ ተሽከርካሪዎችን በመመደብ እያጓጓዙ መሆኑንም አቶ ፈንታሁን ገልጸዋል የሰውን ቁጥር ይህኛል ለመገመት ትንሽ ይቸገራለሁ ዝሮ ዝሮ ግን በተሽከርካሪ ደረጃ ባስን ሌሎችን ባዱላ ና የህዝ ማመላለሻዎችን ስመነሻ ደረግን አብሬ ከ ከአስራ አምስት እስከ ሀያ ተሽከርካሪ ነው የነበረው ከዚህ ጋር ተያይዞ ኢትዮጵያ እንግዲህ ስደተኞችን የመቀበል ትልቅ ልምድ አላት ሆኖም ከሀገራዊ ደህንነት አንጻር የሚደረጉ ጥንቃቄዎች ስንዴት እየተደረጉ ነው መልካም ያው በፌደራሉ መንግስት ልዩ ትኩረት ተሰጥቶት የተሰራ ነው በአማራ ክልል ምዕራብ ጎንደር ዞን መተማ ዮሐንስ በኩል የውጭ ሀገራት ዜጎች በስፋት እንደ መግባታቸው ሁሉ ኢትዮጵያውያን ግን እስካሁን በስፋት አለመግባታቸው ነው የተገለጸው እስካሁን ባለው መረጃ ኢትዮጵያውያን ገብተዋል የተወሰነ ቁጥር ያላቸው ገብተዋል ግን ብዙም አይደለም በሱዳን የተፈጠረው ግጭት ተጠናክሮ የሚቀጥል ከሆነ ተፈናቅለው ወደ ኢትዮጵያ የሚገቡ ዜጎችን ለመቀበል ግብር ኃይል ተቋቁሞና እቅድ ታቅዶ የተሰራ መሆኑን የምዕራብ ጎንደር ዞን የኮሙኒኬሽን ኃላፊ አቶ ፈንታሆን ቢሆነኝ ለይሳት ገልጸዋል የውጭ ጉዳይ ሚኒስቴር በዚሁ ባሳለፍነው ሳምንት በጉዳዩ ዙሪያ በሰጠው ማብራሪያ ኢትዮጵያ በሱዳን የተከሰተው ግጭት ሀገር ላይ ጉዳት እንዳያደርስና በሱዳን ያሉ ዜጎችም ደህንነት እንዲጠበቅ ግብር ኃይል አቋቁማ እየተንቀሳቀሰች መሆኑን አስታውቋል በአገር አቀፍ ደረጃ የተቋቋመው ይህ ግብር ኃይል የተለያዩ ባለሙያዎች የተካተቱበትና እስከ ሁለቱ ሀገራት የጋራ ድንበር ድረስ በመሄድ የሚሰራ መሆኑን በወቅቱ ተመላክተዋል ችግሩ እንደተከሰተ በዚህ ችግር ሱዳን የሚገኙ ዜጎቻችን ጉዳት እንዳይደርስባቸው ችግር እንዳይገጥማቸው በዚህ ችግር ምክንያት ከሱዳን ወደኛ የሚመጣ የጸጥታም የሰብአዊ ቀውስም ችግር ካለ እንዴት እንፍታ በሚል ነው ይሄ የተለመደ ጉዳይ ነው ለዛ ያለፍኩት ጥያቄው ለዚህ ችግር ተብሎ ብቻ የተቋቋመ ግብረ ኃይል ነው ታስክፎርስ ነው የአማራ ክልል ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ግርማይ ሺጥላ ከመሃል ሜዳ ወደ ደብረ ብርሃን በመጓዝ ላይ ሳሉ በተከፈተባቸው ተኩስ መገደላቸው የተሰማውን በዚሁ ባሳለፍነው ሳምንት ነው የኃላፊውን መገደል ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ነው ሚያዚ ሚያዝያ 19 አመሻሽ በማህበራዊ ትስስር ገጻቸው ባሰፈረው ጽሁፍ ማሳወቃቸው አይዘነጋም ጠቅላይ ሚኒስትር አብይ በጽሁፋቸው ሀሳብን በሀሳብ ማሸነፍ ያውቃታቸው አካላት የወንድማችንን የግርማ የሺጥላ ነፍስ ነጥቀዋል ሲሉ ገልጸዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በበኩላቸው ያተወ ግርማ የሺጥላ ግድያ የህዝባችንን እሴት የማይመጥር ነውር ድርጊት ነው ሲሉ በሀዘን መልእክታቸው ገልጸዋል አቶ ደመቀ በአሳለፍ ነው አርብ ባስተላለፉት የሐዘን መልእክት ወንድማችን አቶ ግርማ ሲጥላ በስራ ላይ እያሉ በታጠቁ ኃይሎች በተፈጸመባቸው ጥቃት መገደላቸውን ስሰማ ከፍተኛና ጥልቅ የሆነ ሀዘን ተሰምቶኛል ብለዋል አቶ ግርማና የግል ጠባቂዎቻቸው ላይ የተፈጸመው ድርጊት ፍጹም ተቀባይነት የሌለው የህዝባችንን እሴት የማይመጥን ነውርና ህገወጥ ድርጊት ነው ሲሉ ማክለዋል መንግስት ይህንን ድርጊት የፈጸሙ አካላትን ለህግ በማቅረብ ተጠያቂ እንዲሆኑ ይሰራል ብለዋል በተመሳሳይ በዚሁ ባሳለፍነው ሳምንት ሁሉም ክልሎች እና ሁለቱ ከተማ አስተዳደሮች እንዲሁም ከፍተኛ የመንግስት ባለስልጣናትና የመንግስት ተቋማት በአቶ ግርማይ ሽጥላሞት የተሰማቸውን ሀዘን ገልጸዋል ይህ የሳምንቱ ዘገባ እየተጠናቀረ ባለበት በለተ ሁድ የአቶ ግርማይ ሽጥላ ስክሬን ወደ ትውልድ ቦታቸው መሃል ሜዳ ከተማ ሽኝት ተደርጎለታል በወዳጅነት አደባባይ በተካሄደው የሽኝት መርሃ ግብር ላይ የፌዴራል ና የክልል የስራ ኃላፊዎች የአቶ ግርማይ ሽጥላ የሥራ ባልደረቦች እንዲሁም ወዳጅ ቤተሰቦቹ ተገኝተዋል የአማራ ክልል ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ግርማይ ሽጥላ በአሳለፍነው ሐሙስ ሚያዚ 1925 ዓ ም አመሻሽ ከመሃል ሜዳ ወደ ደብረ ብርሃን በመጓዝ ላይ ሳሉ በተከፈተባቸው ተኩስ ስለመገደላቸው መዘገቡ ይታወሳል በመጨረሻም የውጭ ዜና የሱዳን በርስ ጦርነት በዚሁ ባሳልፍ ሳምንትም የተለያዩ ሁነቶችን እያስተናገደ ቀጥሏል በተለይ አሜሪካና ሩሲያ የተለያየ ፍላጎትና የኃይል አሰላለፍ ጦርነቱን ወዳልተፈለገ አቅጣጫ እንዳይወስደው ተሰግቷል ሪፖርተራችን ቃል ኪዳን ተጨማሪውን ይነግረናል እንደ ጎርጎሮሳው ያኑ አቆጣጠር በ2019 ህዝባዊ ተቃውሞ ያየለባቸውን ኦማር ሐሰን አልበሽርን ከስልጣን ያስወገዱት የሱዳን የጦር ኃይሎች ቆይቶ ደግሞ የጠቅላይ ሚኒስትር አብደላ ሐምዶክን የሽግግር የሲቪል መንግስት በማስወገድ ስልጣኑን ተቆጣጥረውት ቆይተዋል የመከላከያ ሰራዊቱ ዋና ዛጅ ጄኔራል አልቡርሃን ፕሬዝዳንት የፈጥኖ ደራሹ ዋና ዛጅ ጀኔራል መሐመድ ሐምዳን ደጋሎ ደግሞ ምክትል ፕሬዝዳንት በመሆን ሁለቱም ወገኖች ስልጣናቸውን በዚህ ወር መጨረሻ ወደ ሲቪል አስተዳደር ለመመለስ ተስማምተው የሽግግር የሲቪል መንግስት ዳገም ሊመሰረት ነው ተብሎ ሲጠበቅ ባለፈው ሳምንት የተቀሰቀሰው ጦርነት ወትሮን በተቃውሞ ሲታመስ የቆየውን የሱዳንን ፖለቲካ ከድጡ ወደ ማጡ አሸጋግሮታል ሁለቱን ኃይሎች ወደ ጦርነት ያስገባቸው መነሻ ምክንያት የፍጥኖ ድራሹ ኃይል ወደ መከላከያ ሰራዊቱ የሚገባበት የጊዜ ሰሌዳ ነው ቢባልም ዋና የችግሩ ምንጭ ግን በአንድ ሀገር ውስጥ ሁለት ተገዳዳሪ የጦር ሰራዊት ኃይል መገንባቱ እንደሆነ ነው የሚታመነው ከዚህም ባለፈ በሁለቱም ወገን ያሉ ሲሉ አይዞፍ ባዮች የምስራቅ አፍሪካዊቷን ሀገር መከራ ስለማብዛታቸውን የተነገረው የሱዳን ጦር አዛዡ አብዶልፈታ አልቡርሃን ና መሪው ጀነራል ሀምዳ እንዳጋለው ሄመቲ ልዩነት እንዲሰፋም የተለያየ ፍላጎት ያላቸው ሀገራት ድርሻ በቀላሉ የሚታይ እንዳልሆነ ተንታኞች ይሞግታሉ አሁን በሱዳን የተከሰተውን ግጭት ያሀያላኑ አሜሪካ ና ሩሲያ የተለያየ ፍላጎትና ና አሰላለፍ አስተላለፍ ወዳልተፈለገ አቅጣጫ እየወሰደው መሆኑም ተነግሯል ሩሲያ ኦማር ሀሰን አልበሽር በመፈንቅለ መንግስት ከስልጣናቸው ከመነሳታቸው በፊት በፖርቱ ሱዳን ለ25 ዓመታት የሚቆይ 300 መቶ ወታደሮችና አራት የጦር መርከቦቿን የምታሰፍርበት ወታደራዊ ማዘዣ መገንባት የሚያስችል ስምምነት ተፈራርማ ነበር ካርቱም በምላሹ ከሩሲያ የጦር መሳሪያ እንድታገኝ የሚያደርገው ይህ ወታደራዊ ስምምነት በፓርላማ ሳይጸድቅ ግን አልበሽር በመፈንቅ ለመንግስት ከስልጣናቸው መነሳታቸው ይታወሳል ይህንን ተከትሎ ሞስኮ ባለፉት አመታት ከሱዳን ወታደራዊ መሪዎች ጋር በስምምነቱ ዙሪያ ስትመክር ቆይታለች የፈጥኖ ድራሻይሉ መሪ ሊጅ ጀነራል ሀምዳን ዳጋሎም ለአንድ ሳምንት በሞስኮ ቆይት አድርገው ሲመለሱ ስለ ወታደራዊ ስምምነቱ አዎንታዊ ምላሽ መስጠታቸው የሚታወስ ነው ሄመቲ በዚህ ጉብኝታቸው ከቭላዲሚር ፑቲን ሀገር የተገባላቸው ቃል ባይገለጽም የኡመር ሀሰን አልበሽር አስተዳደር ቀደም ብሎ የጠየቀው የጦር መሳሪያ ድጋፍ በአጸፋው እንደሚሰጣቸው የሚገምቱ ተንታኞች አሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ በሱዳን ባደረጓቸው ጉብኝቶችም የወታደራዊ ጣቢያው ጉዳይ ዋነኛ መነጋገሪያ ርዕስ እንደነበር የሮይተርስ ዘገባ ያመላክታል ካለፈው ሳምንት አንስቶም ጀኔራል ሀምዳን ደጋለው የሚመሩት ፈጥኖ ድራሻይል ከሱዳን ጦር ጋር መፋለም ሲጀምር የሩሲያ ስም አብሮ እየተነሳ ይገኛል የሩሲያ ቅጥረኛ ወታደሮች አቅራቢ ዋግነር ለህመቲ ከለላ እየሰጠ ነው የሚሉ ሪፖርቶችም ወጥተዋል በሱዳን የሚገኘው የሩሲያ ኤምባሲ ግን ሁለቱም ወገኖች ግጭት አቁመው ወደ ጠረጴዛ ዙሪያ ንግግር እንዲመለሱ ከመጠየቅ ውጪ ለሚቀርቡ ወቀሰዎች ምላሽ አልሰጠም በሌላ በኩል አሜሪካ የሱዳን ወቅታዊ ሁኔታን በቅርበት እየተከታተልኩት ነው ብላለች የውጭ ጉዳይ ሚኒስትሯ አንቶኒዮ ብሊን ከንም ከጀነራል አብዱል ፈታ እና ጀነራል ሀምዳን ዳጋሎ ጋር በስልክ መምከራቸው ተገልጿል የዋሽንግተን አሰላለፍ እስካሁን በይፋ ባይገለጽም ፍላጎቷ ግን ግልጽ ነው እየተባለ ይገኛል ይህም ሩሲያ በፖርት ሱዳን ልትገነባው ያሰበችውን ወታደራዊ ጣቢያ ከንቱ ማድረግ ለዚህም አሸናፊ ይሆናል ብላ ላመነችበት ኃይል ድጋፍ ልታድርግ እንደምትችል ወታደራዊ ተንታኞች በመግለጽ ላይ ናቸው ይህንን ተከትሎም ከአሜሪካና ሩሲያ ባሻገር የጎረቤት እና የቀጠነው ሀገራት ፍላጎትና የኃይል አስተላለፍ ሱዳንን እንደ ዩክሬን ያህየ ኑ የጃዙር መፋለም ያመድር እንዳደርጋት ያሰጋል እየተባለ ይገኛል የተወደዳችሁና የተከበራችሁ ተመልካቾቻችን ባሳለፍነው ሳምንት በዜና ክፍላችን ከተላለፉ ዜናዎች መካከል አበይት ናቸው ያልናቸውን ዜናዎች መርጠን ወደ እናንተ ያደረስንበት የሳምንቱ ዜና መርሃ ግብራችን በዚህ ተጠናቀዋል ዜናዎቹን መራርጬ ወደ እናንተ ያደረስኩት ጌራጌታቸው ነበርኩ ቴክኒኩን እየመራ አብሮኝ የነበረው ደግሞ ባልደረባየ ትንሳኤ የበቀለ ነው ከቀሪ የእሳት መሰናዶች ጋር ጥሩ ጊዜ እንዲሆንላችሁ ተመኘው መጪው ሳምንትም መልካም ዜናዎችን የምንሰማበት እንዲሆን እንመኛለን ገና